ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የቀረብኩት በአፕል ወይም ፖም የምንለው በእኛ ሀገር የሚሰራ የጠጅ አሰራር ነው። በጣም ትወዱታላችሁ ብዬ አስባለሁ። እንግዲህ ፈረንጆች ብቻ ናቸው በአፕል አልኮል ወይ ቢራ የሰሩት። ይህንን እንግዲህ ያመጠቀመው የቢራ ይሁን እንጂ መልኩ ሁሉ ጣዕሙ ሁሉ ደግሞ ወደ እኛ ሀገር እንዴት አድርጌ ባመጣው ይሻለኛል ብዬ ወደ እኛ ሀገር ቴስቱን እንዲያመጣልኝ አድርጌ በጠጅ መልኩ ሰርቸዋለሁ ማለት ነው። እንግዲህ በጣም አሪፍ ዘዴ ነው። ትወዱታላችሁ ብዬ አስባለሁ። ማንም እስካሁን ያልሞከረው ነው። እንግዲህ አብራችሁን ቆዩ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉና ቤተሰብ ሁኑ ማለት ነው። እንደምትወዱ ተስፋ አደርጋለሁ። በጣም ነው ማመሰግናችሁ ሰብስክራይብ ላረጋችሁኝ ማለት ነው። ከወደዳችሁት ላይክ እና ሼር አድርጉ። አሁን ወደ አሰራሩ እንሄዳለን። እንግዲህ በዋና ግብአት አፕል ነው የሚያስፈልገን። እኔ የምጠቀመው ፒንክ ሌዲ አፕል ይባላል። እንግዲህ ብዙ አይነት አፕል አለ። ሳወር አፕል፣ ፒንክ ሌዲ አፕል፣ ጋላ አፕል፣ የተለያዩ የአፕል አይነቶች አሉ እና ይሄኛው ፒንክ ሌዲ ትንሽ ሳወር አለው። ጋላ ግን በጣም ስዊት ነው እና እንትኑ ትንሽ ሳወር ያለው አፕል ቢሆን ይመረጣል ማለት ነው። ይሄኛው ትንሽ ሳወር ወይም ቆምጣጣነት አለው። ስለዚህ በደንብ ይሄንን ማጠብ አለብን። በነገራችን ላይ እዚህ ጋር ጥንቃቄ ያስፈልጋል። በጣም የንጽህና በጣም መታጠብ አለባችሁ ሁሎችም ከሳሙና ውጭ ማለት ነው። ምንም አይነት የድሽ ወይም የቃሽ ሳሙና ምንም አይነት ሳሙና መጠቀም የለብንም። እንግዲህ እኔ የማደርገው ቤኪንግ ሶዳ ነው። ከዛ ደግሞ ቬንገር አረግበታለሁ። እንደዛ እናደርግና ከ5 እስከ 10 ደቂቃ ዘፍዘፍ ካረግነው ይበቃል። ከዛ በደንብ እናለቀልቀዋለን ማለት ነው። እና ከአፕል ውጭ የምንጠቀምባቸውን ቁሳቁሶች ይሄናው ለምሳሌ አፕሉን ለመፍጨት መፍጫውን የጁስ መፍጫውን በራሱ ውሃ ባለው ቬንገርና ቤኪንግ ሶዳ ባለው እንደዛው አለቀልቀዋለሁ። ያው ታጥቦ የተቀመጠ እቃ ነው፣ ግን ቢሆንም በዚሁ ሳኒታይዝ ማድረግ አለብን ማለት ነው። እና እንደዛ አድርግና ሁሉንም የምንጠቀምባቸውን ቁሳቁሶች እንደዛ አድርጋለሁ። ከዛ አፕላችንን ፍሬውን እናወጣለን ማለት ነው። መሀል ላይ ያለውን እንከታተፋለን። አፕላችንን ምንድነው ፖማችንን መከታተፍ አለብን። በነገራችን ላይ አሁን እንደዚህ ካረጋችሁ በኋላ እኔ ከትፈዋለሁ በቢላዋ። ያው ቢላዋዬም ሁሉም ያው ተዘዝፎ ታጥቧል እና ስከታተፈው ድቅቅ ብታረጉት ይመረጣል ማለት ነው። ለምን የጁስ መፍጫችሁ እንዳያስቸግራችሁ። በሽንኩርት መፍጫ መፍጨት ትችላላችሁ ማለት ነው። በሽንኩርት መፍጫ ግን ስታረጉ ሽታው በጭራሽ የሽንኩርቱ ሽታ መኖር የለበትም እና በደንብ አጥባችሁ ልክ እንደዚህ እስከሚወጣ ድረስ መስጨት ትችላላችሁ ማለት ነው። አሁን አፕላችንን እንፈጫለን። ከዛ ውሃ አረግበታለሁ። ውሃው ቀዝቃዛና ክሎሪን ያለው ቢሆን ይመረጣል ማለት ነው። ያው ከሻፕኝ የተገዛችሁት ቢሆን ይመረጣል። ከዛ እሱን አድርገን እንፈጫለን። ከዛ እቃችን ላይ እንገለብጥና ሁለተኛውን እንፈጫለን ማለት ነው። ያው ለሁለት ከፍዬ ነው የምፈጨው። ለምን
ቦታ ስለማይበቃ ማለት ነው። ያው ሴቲንጉን የመፍጫውን ሴቲንግ እየቀያየርኩኝ ቀስ እያልኩኝ ነው መፈጫው ለምን መፍጫውን እንዳያበላሽብኝ። ከዛ በደንብ ከፈጨን በኋላ ወደ እቃችን ደግመን እንገለብጣለን ማለት ነው። ከዛ እንግዲህ ሁለተኛ ግብአት የምንላቸው ድንብላል አለ። ድንብላል እኔ አልጠቀምም፣ ለእናንተ ነው። ካላገኛችሁ ሆነ የምጠቀማቸውን ድንብላል መጠቀም ትችላላችሁ። ያኛው ግንዱ ደግሞ ሲንመን ነው። ሲንመን ግንድ የቀረፋ ግንድ ነው። ይሄኛው ደግሞ ኦል ስፓይስ ይባላል። ቤሪ ስፓይስ ይባላል። ቁንዶ በርበሬ ይመስላል ግን ቁንዶ በርበሬ አይደለም። እሱን ካገኛችሁ ተጠቀሙ። ይሄ ደግሞ ያው ክሎቭስ ወይም ቅርንፉድ ነው። ስለዚህ 3 ነገሮችን እጠቀማለሁ ማለት ነው። ድንብላሉ ግን ያሳየዋችሁ ለእናንተ ነው። ወይም ያኛው ቁንዶ በርበሬ የሚመስለውን ካላገኛችሁ በዛ ምትክ ድንብላል መጠቀም ትችላላችሁ ማለት ነው። እኔ የገዛዋቸው ስቶር ነው። ስቶር ላይ ታገኛላችሁ። ቤሪ ምንድነው የሚባለው? ቁንዶ በርበሬ ኦል ስፓይስ ቤሪ ይባላል እንጂ ቁንዶ በርበሬ አይደለም። ይመሳሰላል እና እሱን ማለት ነው። እንግዲህ ቅርንፉድ 15 ነው ያደረኩት። 15 ቅርንፉድ አደርጋለሁ። ይሄ ደግሞ ኦል ስፓይስ ቤሪ ደግሞ 20 ነው ያደረኩት። ለምን ምዝምዝ አድርጎ እንትን እንዲልልን ያው ሽታ አላቸው። ቆንጆ የሆነ ሽታ አላቸው እና ፓወርፉል የሆኑ ጉሮሯችንን ያዝ የሚያደርጉ የሚከረክር ነገር አላቸው እና እንደዛ ሲያደርጉ መጠጣችን በጣም አሪፍ ነው ማለት ነው። እንግዲህ የሲንመን ግንዳችን የቀረፋ ግንዱን እንፈለፍለዋለን። ያው ተደራራቢ ነው እንትን ነገር አለው ቅርፊት ነገር ስላለው ቅርፊቱን የተደራረበውን ሰነጣጥቀን እንጨማምረዋለን ማለት ነው። ከዛ እንደዚህ በደንብ እናማሰላለን ከ5 እስከ 10 ደቂቃ ወይም እስከ 15 ደቂቃ እጃችን ሳናቋርጥ በደንብ ማማሰል አለብን። ከዛ ከድነን ፍሪጅ ውስጥ እናስቀምጠዋለን ለአንድ ቀን ወይም ለ24 ሰዓት። አሪፍ ሆኖ እንግዲህ ከአንድ ቀን በኋላ ከ24 ሰዓት በኋላ በነገራችን ላይ ሙሉ ናይት ወይም 12 ሰዓትም ይበቃል። ግን እኔ በጣም አሪፍ ሆኖ ምዝምዝ እንዲያደርግልኝ እንደዛ አድርጌ አሳድረዋለሁ። በደንብ አድርገን እንደዚህ ሆኖ ልክ ስከፍተው ሽታውና የሆነ በቃ አፍንጫቸውን እንዲህ የሚወጋ ነገር አሪፍ ነገር ነው። በጣም ቆንጆ ነውና እንደዛ ነው። አሁንም ደግሜ ያማስለዋለሁ። ከዛ በኋላ እንግዲህ ማጥለያ አለኝ። ማጥለያ ላይ ውሃው እንዲወርድና እናጠለዋለን። በጣም እንደ መጭመቅ ሳይሆን ፍሬውን የሲንመኑን ግንድ ለማውጣት እንዲመቸኝ ነው። ለምን በምንድነው በቀረጢት ደግመ ስለምንጨምቀው ስለምናጠለው እዚህ ጋር ያው የግንዱን ማውጣት አለብን። ለምን ቀረጢታችንን የምናጠልበትን እንዳይበሳብንና ሲበሳ ደግሞ እንዳለ እንትን ይላል ማለት ነው። ጥሩ አይደለም። ከዛ እንደዚህ ካጠለልን በኋላ ፍሬውን እናወጣለን ማለት ነው። የሲንመኑን ግንድ ብቻ፣ ሌሎቹ ችግር የለውም በኋላ ይወጣሉ። ከዛ ልክ እንደነገርኳችሁ እንደዛ አድርገን መልሰን ወደ እቃ ገለብጠውና የሲንመኑን ግንድ አወጣዋለሁ ማለት ነው። በጣም ትልልቅ ስለሆነ በነገራችን ላይ ሲንመን ዱቄት አትጠቀሙ። ግንዱ ቢኖራችሁ ይመረጣል። ግንዱ ነው መሆን ያለበት ማለት ነው። ከዛ እንግዲህ ምን አደርጋለሁ ራሱኑ ማለት ነው እንገለብጠዋለን ማለት ነው። እዚሁ ላይ ያያችሁ ወፍራም ነው።
ግንዱን ካወጣ በኋላ አድርገውና እንግዲህ በከረጢት እንትንናዋለን እንጨምቋለን ማለት ነው። ሌላም ኦርጋኒክ አፕል ጁስ ተጠቀማለሁ። ለምን ወይም ጁስ ካልተጠቀማችሁ ደግሞ ክሎሪን ያለውን ውሃ ተጠቀሙ ማለት ነው። የግድ መብዛት አለበት ካደረግን ወዲያ ያው በዛ አድርገን ብንሰራ ይመረጣል ማለት ነው። ያው ቤተሰብ ወይም ሰው ካለባችሁ ምትጋብዙት ከዛ በሱ አለቅልቄ ትንሽ ጨምረዋለሁ። ትንሽ ነው ማልቀልቅበት እንጂ ሁሉንም አሁን አልጠቀመውም። ከዛ እንጨምቃለን። በደንብ ጨምቀዋለሁ ማለት ነው። የአፕል ጁስን እንደገና ደግሞ ማድረግ ካልፈለጋችሁ አፕላችሁን በዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ራሱን አፕል እኔ ተጠቀምኩት 6 ላርጅ ነው ተጠቀምኩት፣ ያው ትልልቅ ማለት ነው። በቃ እንደዚህ አድርገን አሪፍ አድርገን እንደዚህ አድርጌ በቃ አሪፍ አድርጌ ጨመቅኩት ማለት ነው። እንገልብጠዋለን ወደ እቃው እንደገና እሱንና ቀድም ግንዱን ለማውጣት ያጠለልኩትን ሁለቱንም እናቀላቅላለን ማለት ነው። ከዛ ትንሽ መሰል እናደርጋለን። ካደረግን በኋላ ያው ቀደም ሁሉንም ስላላደረኩት አፕል ጁሳችንን እናቀጥነዋለን ማለት ነው። በአፕል ጁስ አፕል ጁሱ በጣም ቀጭን ነው እና እሱን እንገለብጣለን። ትንሽ አስቀራለሁ። ማስቀርበት ምክንያት አለኝ። ከዚህ ቀጥዬ ደግሞ ሌላ ፕሮሰስ ስላለው ትንሽ አስቀርቼ ይሄንን እናቀጥነዋለን ማለት ነው። ከዛ ያው አፕል ራሱ ስዊትነስ ስላለው ጣፋጭነትን እንቀምሰዋለን። ምን ያህል ስላቀጠን ነው የግድ ትንሽ መጣፈጥ አለበት አይደለ? ብራውን ሸገር አረጋለሁ። ብራውን ስኳር ወይም ኬን ሸገር ካገኛችሁ ኬን ሸገር ብታረጉም በጣም ይመረጣል። ከዛ እናማስለዋለን። ያው ስኳሩ መሟሟት አለበት። በነገራችን ላይ እኔ ውሃ ስለማረግበት በኋላ አሁን ስኳር አረግበት እንጂ አፕል በራሱ ስዊትነት ትንሽ ስላለው አያስፈልግም ነበር። ያው በዛ አርጌ ለመስራት ስለፈለኩ። ሌላው ይስት ያስፈልገኛል። ብሪዊንግ ይስት ፈረንጆቹ ለቢራ መጥመቂያ የሚጠቀሙበት ፋብሪካ ውስጥ የሚጠቀሙበት ይስት ነው። ኦንላይን ላይ ታገኛላችሁ። እኔ አማዞን ላይ ነው የገዛሁትኝ እና እሱን ይስት እንግዲህ ስንት አውንስ እንደሆነ በግን በቴብል ስፑን 1 ቴብል ስፑን አልሞላም ማለት ነው። በነገራችን ላይ ደግሞ የቤኪንግ ይስት ወይም እርሾ ኖርማሉን ዳቦ ምንጋገርበትንም መጠቀም ትችላላችሁ። ግን ይሄኛው ለአልኮል ተብሎ የተዘጋጀ ስለሆነ ሁሉንም አሟልቶ የያዘ ይስት ወይም እርሾ ነው። ስለዚህ በጣም አሪፍ ነው። እሱን ብታገኙ ይመረጣል። ስለዚህ ያስቀረውትን የአፕል ጁስ ጨምርና በአፕል ጁስ በጠብጠዋለሁ። ወይም ዝም ብላችሁ ዱቄቱን ከላይ ማረግ ትችላላችሁ ሳትበጠብጡ። ግን እዚህ ጋር ከለርም አለው ትንሽ። አሁን ለምሳሌ አፕል በአጠቃላይ የሰራሁት ብራውን ነው አይደለ? ይሄ እርሾ ተበጥቶ ሲጨመርበት ወደ ትንሽ ይቀይረዋል ቀለሙን ማለት ነው። ልክ አሁን እንዳያችሁት እንግዲህ የበጠበጥነው ሁሉንም አፕል ጁሳችንን በእቃችን ላይ እናደርጋለን። እቃችን ላይ ያው ምንድነው የግድ አየር በማያስገባ እቃ መሆን አለበት። የግድ አየር መግባት የለበትም እና እንገለብጣለን። እኔ በሁለት እቃ ነው ማድረገው። ወይም በጣም መምላትም አልፈልገውም እና አፕል ጁስ እንትኔ ማዘጋጀው በጣም ስላነሰብኝ እኔ ለምን አንድ የከለፋችሁ ላይ ቀር ለተወሰነ ጊዜም አትረፌ መስራት ስላለብኝ ብዬ የውሃ ቀጠና አርጌ ማጨመር አለብኝ። እዚህ ጋር ያው እንደነገርኳችሁ ክሎሪን ውሃ ወይም የሃይላንድ ውሃ ነው የምጠቀመው።
እና ቀዝቃዛ ነው ፍሪጅ ተስቀምጫዋለሁ ለዛ ነው ስኳር ብራውን ስኳር የጨመርኩት እንጂ በውሃ ማቅጠን ከፈለጋችሁ ደግሞ ስኳሩ አያስፈልገውም ማለት ነው ስለዚህ እኔ በጣም አልሞላውም ግማሽ አደርገዋለሁ እቃዬን ከዛ ካረግን በኋላ ምን አደርጋለሁ የበጠበጥነውን እንገለብጣለን ማለት ነው ምን ያህል ነው የሚለውን መለካት አለብን አያችሁ ያኛው የተበጠበጠው ልክ ከለሩ እንትኑ እንደዚህ ነው የሚያደርገው ልክ እንደ እርሾ ነው የሚያደርገው ማለት ነው አፕሉ ጁስን ማለት ነው ይቀርታ እና እርሾ ሁለት አይነት እርሾ ከለር ነው ያለው አሁንና ይሄ ራሱ አፕል ጁስ የሚመስል እርሾ አለ ቢጫ የሚያረጋው እርሾ አለ ይሄ ቢጫ የሚያረጋው እርሾ ነው ስለዚህ እሱን ሁለቱም ጋር እናረጋለን እርሾውን ማለት ነው እንግዲህ በጣም ነው የሚገርም እንግዲህ ያለ ጌሾ ያለ ማር ጠጅ የማይታሰብ ነው እና እኔ በጣም መጻፉም አለኝ እንደዚህ የብሪዊንግ እንዴት አልኮል እንደሚሰራ ምናምን አነባለሁ ያንን ደግሞ እንዴት አድርጌ ወደኛ አገር ባህላዊ መጠጥ አመጣዋለሁ የሚለውን እንደዛ አድርጌ አምጥቻለሁ እንደምትወዱትና ኢኮኖሚያቸውን ይቀንሳል ያው ጌሾ ውጭ ሀገር ለምትኖሩ ኢምፖርት ወይም ለመግዛት ራሱ ችግር ነው እሱን እንግዲህ እንከርናለን ማለት ነው በጣም አየር በሚያስገባ መዋላ እንደዚህ አድርገን ከርንን በደንብ ምናደርጋለን ጨለማ ውስጥ እና ቀዝቃዛ ሙቀት ያለበት ውስጥ ባይሆን ይመረጣል ለሳምንት እናስቀምጠዋለን በጣም ጨለማ ውስጥ መሆን አለበትኝ ፈልጋችሁ ለሳምንት ያህል እና ቀዝቃዛ ውስጥ ለሳምንት ያህል መቀመጥ አለበት ማለት ነው እንግዲህ በሳምንት ፈልቶ አሪፍ ሆኖ ከለሩ ሁሉ ይቀይራል ይሄው እንግዲህ ከሳምንት በኋላ ተመልካቾቼ የመጣ ነው ይሄን ይመስላል ፈልቶ ተፍላልቶ ሰፈፉ ከላይ ከታች ምንድነው የሚባለው ይሄ ትክክለኛው የማር ጠጅ ነው የሚመስለው በእውነት እና በጣም አሪፍ ነው ሞክሩት በእውነት እኔ ታደንቁኛላችሁ ደግሞ ለሌሎችም ላላዩት ሼር አድርጉ በጣም በእውነት እኔ ችግራችሁን ያቀልላችኋል ብዬ አስባለሁ ልክ ምንም ከማር ጠጅ ምንም አይተናነስም በጣም አሪፍ ነው ካሰብኩትም ታስቡት በላይ ብትሞክሩት አይታችሁት በኋላ ታመሰግኑኛላችሁ ማለት ነው እና እንደዚህ ከለውን የቀየረው እርሾ ነው ማለት ነው እርሾ ያው ቀየረው ጣሙ እና ያው ትንሽ እንደዚህ ከሰር ያለው ደግሞ ምንድነው የሚባለው የጠጅ ራሱ ማር ነው የሚመስለው ከላይ ያለው ራሱ በጨራሽ ኖ ማር ኖ ያለ ማር ነው የሰራሁት እንዳያችሁት ማለት ነው ያው አፕል ጣፋጭነትና ያው ሳወርነት ስላለው ራሱ ይሄን የሚመስል ጠጅ ሰራው ማለት ነው እና በጣም ነው ደስ የሚለው ለበዓል ይሄንን ስሩ ማለት ነው ማሩም ውድ ነው ማር በጣም ውድ ነው አይደል እንዴ እንግዲህ አሁን ብዛት የሚሰሩ ከሆነ በተለይ ብዙ አይነት ፓውንድ ብዙ መጠን ፓውንድ ማር ያስፈልጋል ማለት ነው እና ያው እርሾውን ለማግኘት ደግሞ ከጠየቃችሁኝ የምትሰሩት ከሆነ በኋላ የጠየቀኝ ሰው ሊንክ ልክልታለሁ ማለት ነው እና ይሄን የመሰለ ቆንጆ ጠጅ ሰራን በጣም ተደስተናል አሪፍ ነው ወደነዋል እንወደው በእውነት በጣም አሪፍ ነው አፕል እንዴ ፍሩት በዛ ላይ ፍራፍሬ ነው እና ሄልዚ ነገር ነው ተጠቀምኩትኝ በጣም ቆንጆ ነው እንግዲህ ይሄንን ያው በምንድነው ብርሌ ወይም በብርሌ ወይም በብርጭቆ ወይም በወይን ግላስ መጠጣት ትችላላችሁ እንደዚህ ፎ አድርገን ቡናችንን እየጠጣን እየተደሰትን ነው እላችኋለሁ በጣም አሪፍ ነው ሞክሩት ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ ሼርም ፕሊስ አድርጉልኝ ቻናሌ እንደጠበቅኩት ሊሄድልኝ አልቻለም እና ሼር ብታረጉልኝ በእውነት ሁለታውን ላይክ ከእግዚአብሔር ታገኛላችሁ ማለት ነው እና ቡናዬም ይፋ ያለ ቡና ሰርቻለሁ ማለትም አፍልቻለሁ እንደወደዳችሁት እንደተዝናናችሁበት እና ትንሽ ነገር እንደተማራችሁበት ተስፋ አደርጋለሁ በጣም ወዳችኋለሁ እጅግ አርጌ
ሰብስክራይብ ላደረጋችሁኝ ቤተሰቦች በየጊዜው መጣችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ቻው ባይ ባይ።